We were gonna get it.
ቶዮታ መኪና ዝጋ የተረጋጋችሁ ወጣችሁ ማሳን ተመንገድ ላይ አይሰሩ ወጣችሁ ዘይ ለቀኝ በኩል ጋር ቶዮታ መኪና ይደረጋችሁ እሺ ኢትዮጵያውያን አለን አይደል አለን እንኳን ደስ ያላችሁ እንኳን ደስ ያለን እንኳን ደስ ያለን እንኳን ደስ ያለን ትንሳኤ ለማየት አበቃችሁ አለን አምባገነኖች ስርዓት አልበኞች ተይዘው በቁጥጥር ስር ውለው ለፍርድ ይቀርባሉ። ላለፉት ረጅም ዘመናት በፀሐይ በቁር ራሳችንን ከአቅማችን ሁሉ ነገራችንን ሳንሰስት ለኢትዮጵያ የቆመ ዛሬ ሁላችን ትልቅ ትልቅ አክብሮትና ምስጋና ይድረሰን። ይህንን የድል ቀን ለማየት በመቻላችን ደስ ይበለን። ሁላችሁንም እንኳን ደህና መጣችሁ እንኳን ደህና መጣችሁ። በሀገራችን ላለፉት 20 ምናምን ቀናት ኢትዮጵያን ከአምባገነን ከአክቲዎች ከጸረ ሰላም ኃይሎች ነፃ ለማድረግ ኢትዮጵያውያን ጀግኖች ከፍተኛ የሆነ መዋደቅ መስዋዕትነት ከፍሏል። በዚህ አጋጣሚ ውስጥ የመከላከያ ሰራዊታችን ባላሰበው ባልገመተው ፍጹም ባልጠበቀው ሁኔታ ከራሳችን ወገን ከምንላቸው ጡት ነካሽ የደስታ አሳዛኝ እና የምስጋና ጊዜ እያከበርን ያለ ነው። በጣም አስደሳች ጊዜ ነው። ሪጆይ ኢንጆይ ኢንጆይ እንኳን ደስ ያለን በድጋሚ በማይካድራ ከሰባት መቶ በላይ የሚሆኑ ኢትዮጵያውያን ወገኖቻችንን በአሰቃቂ ሁኔታ የጨፈጨፉበት ተግባር ታይቷል። ይህንን ቀን አንረሳው። ይህንን ቀን ፍጹም ከህሊናችን አናወጣው። ለ27 ዓመት የጨፈጨፉን አንሶ በዚች ጥቂት ቀናት ውስጥ ምስራን ኢትዮጵያውያንን፣ ሀገር ወዳድ ኢትዮጵያውያንን፣ የሀገር ዘብ የሆኑ ኢትዮጵያውያንን በሚያሰቅት ሁኔታ የጨፈጨፈው የአምባገነን ወያኔ ስርዓት እስከ ግብዓተ መሬት ድረስ እንታገላለን። በዚህ አሰቃቂ ጭፍጨፋ ህይወታቸውን ላጡ ኢትዮጵያውያን የአንድ ደቂቃ የህሊና ጸሎት እንድናደርስ እጠይቃለሁ። እናመሰግናለን። ከዚህ በመቀጠል ለመጀመሪያ የሃይማኖት አባቶች ካሉ በቅርበት ፕሮግራማችንን እንዲከፍቱልን እጠይቃለሁ። የሃይማኖት አባት ከሙስሊም ወገኖቻችን ጀማል እዚህ ጋር ፕሮግራሙን ይከፍቱልናል። بسم الله الرحمن الرحيم لمجمرة ሁላችሁ ልጅ ወንድሞችና እህቶቼ ኢትዮጵያውያን ሁሉ በተለመደው የሰላምታ አሰጣጥ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከቱ ለሁላችሁም ይሁን እያልኩኝ በተለይም ዛሬ የመጣንበትና እዚህ የተገኘንበት ዋና የሆነው የሀገራችን ሰላምን እድገትንና ወደፊት ጥሩ የሆነ ነገር እንዲገጥማት በጸሎትም
ምን ችለውም ደግሞ በድምጻችንም በገንዘባችንም በሌላም በአቅማችን ሁሉ እንደ ኢትዮጵያውያን እናም ኢትዮጵያውያን ደጋፊዎችና ለዓለም በአጠቃላይ ጥሩ ሰላምን የሚመኝ የሆነ ህብረተሰብ እንደሆነን ልናሳይ የመጣንበት ይህ ፕሮግራም እኔም እንደ አንድ ኢትዮጵያውያን እዚህ ቦታ ላይ አብራችሁ በመገኘቴ በመጀመሪያ ደስታዬን ልገልጽ ወዳለሁ። በሀገር ወዳድነት የሀገርን የኔ የምንለው የራሳችን አንድ አካል መኖሩ የሃይማኖታዊም ትዕዛዛችን እንደሆነ ከመያሳየው በቁርአኑም ሆነ በመጽሐፉ ቅዱስ ላይ የምናያቸው ነቢያቶች በሙሉ ለየህዝቦቻቸውና ለመጡባቸው ህዝቦችም በቋንቋቸው እንደተላኩ መጽሐፎቹ ያሳያሉ። ህዝቦቻቸውንም በሚያናግሩበት ወቅት ህዝቦቼ ወንድሞቼ እያሉ የሚያናግሯቸው። ስለዚህ እንደ አንድ ኢትዮጵያውያን እኛ ኢትዮጵያውያን የሚባል በ አንድ ኢትዮጵያ በመትባል ክልል ላይ የምንኖር ወንድማማቾች ህዝቦች ነን። ኢትዮጵያ ከዛ ሌላ ስም የለም። በዚህ በኢትዮጵያዊነት ውስጥ ግን ዛሬ በተለይ ያገናኘን የሆነው ነገር ከእምነታችን አካል ክፍል የሆነውና ሀገር መውደድ ሀገርን ማገዝ ሀገርን ማፍቀር የሆነው ያው አካል የሆነው ነገር ከምናውጅበት ከምናሳይበት ሆኖ ነገር አንዱ ነፍሳችንን ከቻል ከነፍሳችን ሌላ በገንዘባችንና በምንችለው ሌሎች ነገር ሁሉ ሀገራችንን አለውልሽ የምንላት ሰው ሆነን መገኘት መቻላለን። በእምነታችን እስልምናው ላይ እውነተኛ ሙስሊም እውነተኛ አማኝ እውነተኛ ትክክለኛ የእምነቱ አካል መሆናችሁን ከምታረጋግጡበት ነገር ነፍሳችሁንና ገንዘባችሁን በእምነቱ ላይ ማዋላችሁ ነው ይለናል። ልክ እንደዛው ኢትዮጵያን የወደዱ ኢትዮጵያን በትክክል ኢትዮጵያዊነታቸውን ያመኑ የሆኑ የኛ የኢትዮጵያ መከላከያው ሰራዊት ነፍሱን ገንዘቡን ህይወቱን ጊዜውን ቤተሰቡን ሁሉ ሰውቶ ኢትዮጵያን ኢትዮጵያ አድርጎ አሳይቷል። በእምነቱ በኢትዮጵያዊነቱ ላይ እንደማይደራደር በኢትዮጵያዊነቱ ላይ ኢትዮጵያዊነት ይህ ነው ብሎ ከዚህ በፊት አባቶች ተዋድቀው ያመጡትን ኢትዮጵያ ለማስቀጠል የራሱን ድርሻ ተወጥቶ አሳይቶናል። እናመሰግናለን። የኛ ደግሞ ድርሻ ይህንንም ለያዙትና ያንንም ሁሉ ጉድ ችለው አሁንም ሰሞኑን በተከሰተው ደግሞ ያለውን ሁኔታ ከፓርላማው ንግግራቸው እንደሰማነው ውድ የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህንን በተለይም የመጨረሻውን ለሀገር ጠንቅ የሆነውን ለብዙ ጊዜ ሀገርን ሲቦጠብጥ ሀገርን ሲበጠብጥ ሀገርን ሲያበጣብጥ እና ግማሾቻችንን ለስደት ግማሾቻችንን ለሞት ግማሾቻችንን ለእስርና ለእርዛት ለቅጣት እንደዛ ለጦርች ለመሳሰሉት የዳረገውን መጥፎ አካል ልክ አስገብተው በአመራራቸው ስም ከነ ማዕከላዊው ይህን በማድረጋቸው ለርሳቸው ልዩ ምስጋና ይላቀርበው። በሃይማኖታችን ሰውን ያላመሰገነ ጌታንም አያመሰግንም ይላል። መላ የሽኩሪናሰ ላ የሽኩሪላህ ይላል። ስለዚህ መንግስቶች ወደፊትም መልካም ሲሰሩ መልካም ሰርታችኋል ቀጥሉ በርቱ የምንል ሰዎች እንሆናለን። ሲያጠፉ እንደዚሁ ሰልፍ ደግሞ ይወጣን ተው እንላለን። ይህም ነው ትክክለኛውና ጥሩ አካሄድ በዚህ መከተል መቻላለን። በተረፈ ብዙ ጊዜ እንዳልወስድባችሁ ሌሎችም ተናጋሪዎች ስላሉ ለማጠቃለያ በሀገራችን
ይህ የጁንታ ተብሎ ወይም በህዋት የሚመራውና ይህ ሸረኛው ቡድን ያለው ጥፋት ከተነገረን ግማሹ በጣም ብዙ ያልተነገረን የሆነውና ከውጭው ፖሊሲ ጋር በተያያዘ ከግብፁ ከሌሎችም ለእኛ ጥሩ ለማይወዱልንና የእኛ ልማት ለእነሱ ክፋት የሆነባቸውን አካሎች በደንብ እንድናውቅ ያደረገን አጋጣሚ በመሆኑ ከዚህ በኋላ ግን እኛ ኢትዮጵያኖች አይነኬ መሆናችንን በዚህ ጉዳይ ላይ ተሰባስበን እንዳሳየ ነው ለውጭውም ማሳየት መቻላለን። በዚህ አጋጣሚ ሁሌ በጣም ሽንጤን ገትሬ እየሰራሁለት ላለው አባያችን አባይን ገድበን በሱ ልማትም ተጠቅመን በእንዳይሰራ ጉሮሯችን ላይ ቆመው እስከዛሬ ሲበትኑን ሲያስገነጥሉን የመሳሰሉትን የነበሩትን ሰዎች አሳፍረን ጠቅላይ ሚኒስትሩ ባወጁት መሰረት በ2015 ወይም ከዛ በፊት ከ2015 በፊት ተገድቦ አልቆ ሪባን እንቆርጣለን ኢንሻአላህ። በዛ ላይ ግን ራሳችንን በገንዘብ በአሐሳብ እንደዚሁ በአንድነት ምክንያቱም ቀዳዳችንን እንደምታዩት ነው በየሚዲያው ላይ ትግራይ ኦሮሞ አማራ ይያሉ ኦሮነስታ እና የምስጋና ቀን ዘመናት ሲያሰቃየን ኢትዮጵያን ሲያሰቃየ ነበር አውሮፓዎቹን የተወገደበት ጊዜ ነው ይያሉ። ምስጋናችን ብዙ ነው እንኳን ደስ ያለን ጓደኞች እንኳን ደስ ያለን። በፍጹም ልክ እንዳልሆነ በተግባር ማሳየት አለብን። ይህ ድል የኢትዮጵያውያኖች ድል ነው። ይህ ድል የአማራ የትግሬ የምናምን ተብሎ የሚከፈል አይደለም። ሰራዊቱ ኢትዮጵያ አይደለም ሁሉም አይነት ተሳትፈው ለዚህ ያበቁን በመሆናቸው ያንድነታችን ተምሳሌት ማድረግ አለብን። ድሉን ማዳከም የለብንም። በተቻለ መጠን የሁላችንም ሁሉንም አቅርበን ትግሬውንም አማራውን ሁሉንም አቅፈን ኢትዮጵያን እንዳስረከቡን ለሌሎች እናስረክባለን። አመሰግናለሁ። ሰላም ነው። እናመሰግናለን ኡስታዝ ጀማል። በመቀጠል ከኢትዮጵያ ኦርቶዶክስ እንደዚሁ ጋብዛለሁ። የተከበራችሁ ኢትዮጵያውያን ዛሬ በዚህ ሰዓት በዚህ ጊዜ የሀገራችን ለኢትዮጵያ እግዚአብሔር የሰጣትን ድል በተለይም ደግሞ ሕይወታቸውን ከፍለው ከፍተኛ መስዋዕት ከፍለው ለሀገራችን ድልን ላቀዳጁ ለመከላከያ ሰራዊት ምስጋና እንድናቀርብ የተሰበሰብንበት ጊዜ ነው። የጊዜ ባለቤት ነው እግዚአብሔር ክብር ምስጋና ይግባው። ለኢትዮጵያ ልጆች ምግብን የሚሰጥ የዘንዶውን ራስ እንደሚቀጠቅጥ ንጉሥ ዳዊት እንዳለው ማለት ነው። ይህ በሀገራችን ሲከወን ያየንበት ነው። በሀገራችን ላይ የዘረኝነትን የጎጠኝነትን እና ጠቅላላ የመከፋፈልን በተለይም የኢትዮጵያን ህልውና እስከ መጨረሻው ድረስ ለማጥፋት በተገዳደሩ ኃይሎች ላይ እግዚአብሔር እጁን ዘርግቶ በመከላከያ ሰራዊታችን ተገልጦ በጠቅላይ ሚኒስትር ዶክተር አብይ አመራር በሰጠው መሰረት ጠቅላላ መከላከያ ሰራዊቱ የአማራ ልዩ ክልል ልዩ ኃይል እንዲሁም የአፋር ልዩ ክልል ኃይል በጠቅላላ የኢትዮጵያ ህዝብ አንድነት ተሰትሮ በአጭር ጊዜ ውስጥ ሀገራችን ላይ የችው ድል ከፍ ያለ ደስታ ተሰምቶናል። ይህንን ላደረገልን እግዚአብሔር ክብር ምስጋና ይግባው። አሜን። ይህ ድል ሁልጊዜ ከመጀመሪያው ሜዚህ የኢትዮጵያ እንደሚሆን የሚመሰክሩ ብዙ ነገሮች ነበሩ። ኢትዮጵያ እና ህዝቧ ሁልጊዜ የራሳቸውን የማይነኩ ህልውናቸውን የማያስደፍሩ መሆናቸው ታሪክ የመዘገበው ነው። ስለዚህም ኢትዮጵያ አትሸነፍም ነበር። አትሸነፍም ሁልጊዜም የተሳሳተ አነጋገራቸውን የተሳሳተ ፍልስፍናቸውና አይዲዮሎጂያቸውን ይዘው የሚመጡ ቢሆንም ክህደት አሸንፎ ስለማያውቅ ኢትዮጵያ ሁልጊዜም በዚህ እንደምታሸንፍ የታወቀ ነበር። ከሃዲዎች አፈር ልሰዋል። የስ ኢትዮጵያ አሁንም ቢሆን ወደፊት ባላትም ቢሆን ወደፊትም ቢሆን በአገሪቷ ታሪክ ላይ የሚገዳደሩ እንዲማሩት ያክል ይህ ጦርነት የግብ ጽዋ ሞልቶ በተለያየ አካባቢ በተለያየ ጊዜ ላለፉት 30 ዓመታት የፈሰሰው ደም ወደ ሰማይ ወደ እግዚአብሔር ይጮሃልና ከሰውም በላይ የእግዚአብሔር ጦርነት ስለነበረም ይህንንም ደግሞ ያየንበት ነው። እግዚአብሔር ታላቅ አምላክ ነው። ያለቀሱ እናቶችንም ባተመልክቷል። አሜን። በዘመናት ሁሉ የፈሰሰው ደም፣ በማይካርዳ የፈሰሰው ደም፣ መከላከያ ሰራዊት በተኛበት የተረሸነው፣ በየሀገሩ በዘር በጎሳ የሚገደሉት፣ እንዲሁ በየቦታው የኢትዮጵያን አንድነት የተገዳደሩ ኃይሎች ባሰለፉት የፈሰሰው ደም ያየ እግዚአብሔር ይህንንም አሳይቶናል። ከዚህ ጠላቶች ለኢትዮጵያ ጠላቶች ሊማሩ ይገባል። ኢትዮጵያ
የሰው የማትፈልግ የራስዋን ግን የማትሰጣት ልጆቿ በተለያየ ዘመናት ከውጭም ከውስጥ ለተነሱባት ኃይሎች እግዚአብሔር በሷ ውስጥ እየሰራ ይሄንን አሳይቶናል። ይሄ ከፍተኛ ድላችን ነው። በዚህ ግን በዚህ ውስጥ የምንማረው ገና ፈተናችን ብዙ ነው። ኢትዮጵያ የሚያምርባት ህዝቦቿ በአንድነት በህብረት በጋራ በሰላም ሆነን ስንሰራ በፍቅር ተያይዘን ስንሰራ ነው። ዛሬም የኢትዮጵያ ህዝቦች በዚህ ሁሉ አይተን እንዴት ሆነን ካለብን ዋንኛ የሆኑ ችግሮቻችን ከድንቁርና ከራሃብ ከርዛት የምንድንበትን የምንመካከርበት ጊዜም ደግሞ ሊሆን ያስፈልጋል። እስታሁን የፈሰሰው ደም ሊበቃ ይገባል። ኢትዮጵያውያን በቀኝ በግራ ሁሉ ጊዜም እንደምናደርገው በዚህ ሰዓት ተገናኝተን እንደገና መክረን በይቅርታ መንፈስ በፍቅር መንፈስ እውነትን ይዘን የተበዳደልነውም ካለ በዚህ ይቅርታ ተጠያይቀን እንደገና እጃችን ይዘን ሀገራችን የምንገነባበትን አካሄድ መሄድ ይኖርብናል። ይሄም ይቻልናል። ምክንያቱም ኢትዮጵያ የምትታወቀው በመንፈሳዊ ሴቶቿ ነው። በፍቅር በጋራ በሰላም ሁል ጊዜ ተያይዘን የሄድንበት ዘመን ሁሉ ምስክራችን ነው። የሀገራችን ታሪክ ታሪክን አጣመው እንደሚነግሩን የመቶ ዓመት ታሪክ ሳይሆን ከዘመናት ዘመናት ተሻግሮ የመጣ ከሺዎች ዓመት በላይ ያለ ታሪክ ያለንን ይህ ደግሞ ህዝብ በመጋባት በመዋለድ አብሮ በመሆን የሰራው ታሪክ እንጂ የአንድ ወይም የሁለት ህዝቦች ታሪክ ወይም እንደዚህ ተብሎ በብሔረሰብ የሚነገር አይደለም። የኢትዮጵያ ታሪክ ኩሩ የሆነ ለዓለም ህዝብ ሁሉ ምስክር የሚሆን ነውና ሌሎች ሀገራትም የኢትዮጵያን ታሪክ ተምረው እንደገና ይቺ ሀገር በሰላም የምትኖርበትን ነገር ከመሻት ባስታገር እጃቸውን ልከው የሚፈታተኑ ሁሉ ከዚህ እግዚአብሔር በተጨመረበት ደግሞ የዚችን ሀገር ህልውና ለማስከበር እግዚአብሔር የሰራበትን ድል እንዲያውልን እንፈልጋለን። ኢትዮጵያ የራሷን አትሰጥም። እጆቿን እግዚአብሔር ትዘረጋለች። ሁልጊዜ በመንፈስ ስርዓት ውስጥ የሚገለጥ ህዝብ ነው። ሁልጊዜ በአምልኮት የሚታወቅ ህዝብ ነው። ይህ ህዝብ ኃይሉን የሚቆጥረው ከመሳሪያ ከታንክ አይደለም፣ በእግዚአብሔር የሚታገዝ ህዝብ ነው። ይሄንን ህዝብ ደግሞ አሁንም ቢሆን ልንታገዘው ነው የሚያስፈልገው። ድልን ለእግዚአብሔር ያደረገ ድልን ለኢትዮጵያ ያደረገ እግዚአብሔር መከላከያችን ደግሞ አጠንክሮ አበርትቶ ከወደቁበት አንስቶ ድልን እንዲጎናጸፉና ጠላቶቻችን አፈርን እንዲነሱ ያደረገ እግዚአብሔር ዛሬም ሁልጊዜም ከኢትዮጵያ ጋር ነው። ኢትዮጵያ እጆቿ ለእግዚአብሔር ዘረጋለች። ኢትዮጵያ ታብባለች። ሁልጊዜም በዘላለም ቀንታ ትኖራለች። ይህን ያደረገልን እግዚአብሔር ከምስጋና ይባው። አመሰግናለሁ። አሜን። ከዚህ በመቀጠል ኢትዮጵያ አሸነፈች። የኢትዮጵያ ኤምባሲ ተወካይ አቶ ይቅርታ፣ ከዚህ በመቀጠል የዚህ የሰልፎ የአቋም መግለጫ ይነበባል። ከዛ በመቀጠል የኤምባሲ የኢትዮጵያ ኤምባሲ ተወካይ እና የኤርትራ ኤምባሲ ተወካይ እዚህ ይገኛሉ። እነሱም ሀሳባቸውን ያስተላልፋሉ። ከዚህ ከሰልፈኛው አቋም መግለጫ ጋር አቶ ዳዊት አለምቦ ዓለም አቀፍ ዲያስፖራ ምክር ቤት ዋና ጸሐፊ እንዲሁም የዚህ ዝግጅት አስተባባሪ ወደ መድረክ ጋብዛለሁ። እንግዲህ ያለንን ሰዓት ፈጠን ፈጠን አድርገን እንድጠቀም። አቶ ዳዊት ዮ ኖ ሞር ቲፒኤልኤፍ ኖ ሞር ቲፒኤልኤፍ ቲፒኤልኤፍ በኢትዮጵያ ምድር ወያኔ የለም። ጀነራል ምክትል አሰራለቃ ጀግና
Yeah, Jagna! የተከበራችሁ እንግዶች የተከበራችሁ የኢትዮጵያ ኤምባሲ ተወካዮች ክብር የኤርትራ ኤምባሲ ተወካይ እንግዶቻችን የዛሬው ፕሮግራም ካሁን በፊት ካደረግናቸው ሰልፎች የተለየ ነው ምክንያቱም ሀገራችን ላለፉት 30 አመታት በማንነትና በዘር ከፋፍሎ ውሸትን ሌብነትን ዋልገነትን ጥቅማጥቅምን ማግበስበስን ጎጠኝነትን ዝሙትን ጠጭነትን ከህደትን አረመኔነትን የስልጣን ጥማትን ወንጀለኛ ጸረ ኢትዮጵያዊነትን ስታሰለጥን የቆየችው ህዋት ወንጀለኛ መቃብሯ ሲፈጸም በአይናችን በማየታችን የተሰማንን ደስታ ለመግለጽ በዚህ አደባባይ ተገኝተናል። ይህንን ድል እንድናይ ላደረጋችሁ የሀገር መከላከያ ሰራዊት ከላይ የጠቀስናቸው ጀነራልና የአማራ ክልል ልዩ ኃይልና ሚሊሻ ለአፋር ክልል ልዩ ኃይልና በአጠቃላይ በተለያዩ ግዳጅ ላይ የተሰለፋችሁ የክልል ልዩ ኃይሎችና ደጀን ለሆናችሁ ድጋፍ ለሰጣችሁ በውስጥም ሆነ በውጭ ላላችሁ ወገኖች ለጭቁኑ የትግራይ ወገኖችና ለጠንካራው የትግራይ መሪ ፕሬዝዳንት ኢሳያስ ጀምር እንዲሁም ለኤርትራ መንግስትና ህዝብ ከፍተኛ ምስጋና እናቀርባለን። በተጨማሪም ህወሓት በኢትዮጵያ ህዝብ ትግል ስልጣን ከለቀቀና የለውጥ ኃይል 4 ኪሎ ቤተ መንግስት ከገባ በኋላ በየአካባቢውና በየክልሉ ባደራጀው መዋቅርና የራሱን የማፊያ ቡድን በማሰማራትና አጀንዳ በማስጨበጥ ኢትዮጵያውያንን በየቦታው በማጋደል የዘርና የሃይማኖት ጦርነት እንዲቀሰቀስ ሙከራ ቢያደርግም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ጓዶቹ እንዲሁም ከፍተኛ የሰራዊቱ አዛዦች ከፍተኛ ጥበብና ትዕግስት ማስተዋል ሀገሪቱን በመምራት ያለውን ክፍተት በመሙላት ጊዜና ወቅቱን በመጠቀም የህወሓት አከርካሪ እንዲሰበር ከሰጡት አመራር በዚህ የምስጋና ፕሮግራም ላይ በተሳተፉት በሁላችሁም ስም ለዚህ ለአገር መሪዎች ከፍተኛ ምስጋና እያቀረብን አንድ አጨብጭቡልን እስቲ አጨብጭቡላቸው። ለሁሉም ጀግኖች አንድ አጨብጭቡላቸው። አሁን የተጀመረው የህግ ማስከበር ዘመቻ በትግራይ ብቻ የሚቆም ሳይሆን በየክልሉ ያሉ የጁንታ ተቀጣሪዎችና አሸባሪ ክፍሎች ላይ የሚወሰደው እርምጃ ተጠናክሮ እንዲቀጥልና ታንዛዙ እንግዲህ የኢትዮጵያን ህዝብ ከጽንፈኞች ወከባ በማጽዳት ነፃ አየር እንዲተነፍሱና ዜጎች በሰላም ወጥቶ እንዲገቡ እንዲደረግ እምነታችን ነው። ለምክትል አስተራለቃ ገበያነሽ ሙቅ ያለ ጭብጨባ። ምክትል አስተራለቃ ገበያነሽ ደባልቄ ጀግና ገበያነሽ ደባልቄ ዋሽንግተን ዲሲ አቶ አሰፋ ንጉሴ በሰሜን አሜሪካ የኢትዮጵያ ኤምባሲ የዲያስፖራ አስተባባሪን ወደ መድረክ ጋብዛለሁ። ሞቃ ጉንጅ እንዴት ነው? እሺ እዚህ ተገኝቼ ኢትዮጵያ ኤምባሲ በስም መልዕክት እንዳስተላልፍ ትንሽ ላገኘሁ በጣም አመሰግናለሁ። በመጀመሪያ ከሁሉም አስቀድሜ በመጀመሪያ በኢትዮጵያና ኢትዮጵያዊነትን በጣም ሲያዳክም የነበረውን ቡድን ሁልጊዜ ወጣችሁ በመታገልና ገንዘባችሁን ጊዜያችሁንና ሕይወታችሁን ሁሉ ለሰጣችሁ የዲያስፖራ አባላት ምስጋና አቀርባለሁ። ከዚህ በመቀጠል የኢትዮጵያ ዲያስፖራ የተግባር ምክር ቤት ለሀገሩ መከላከያ ተገዶ የሀገርን አንድነት ህግን ለማስከበር ዘመቻው ጀመረ። ባለፈው ቅዳሜ በጀግናው የመከላከያ ኃይላችን የመጨረሻ ምሽግ የሆነውን መቀሌን ከተቆጣጠረ በኋላ ህወሓት ከእንግዲህ ላይመለስ ወደ መቃብር ወርዷል። አሁን ቀሪው ስራችን ወንጀለኛውን ለህግ ማቅረብና ህዝቡን በማረጋጋት ወደ መደበኛው ስራው እንዲመለስ ማድረግ ነው። ይህም ስራ
በትጋት እየተሰራ ይገኛል። የኢትዮጵያ ዲያስፖራ ምክር ቤት አጠቃላይ ፋይናንስ ላይ የሚገኙ ተባባሪ እጅግ ተመስገን ለመጣው ጋር በተያያዘ ድጋፍ ከሚሱ በመሆኑ መልሶ ማጠቃለያ የጀመርነው ሚካፋፈናቸው እንደሚመጣቸው ምናቸው እናቃስ ነው። በተጨማሪ በህዋት ለቅሌ በኩል የሚነዛው ሀሰተኛ ፕሮፓጋንዳ በየምትኖርበት አካባቢ ዛሬ በመጨረሻ ክብር በጦርነት አካላቸውን በተጎዱ እና ህይወታቸውን ላጡ ይሁን። አመሰግናለሁ። እናመሰግናለን። በስልጣኑ ጊዜ ከዚህ በመቀጠል እንግዲህ ሰው ማለት ሰው ሆኖ ሲገኘው ሰው የጠፋ ነው። ኢትዮጵያውያን ወገኖቻችን በክፉ በመጥፎም በእነዚህ በአረመኔዎች የሁሉ ስቃይና መከራ ሲደርስብን የኤርትራ ህዝብና የኤርትራ መንግስት አጋር መለኝታ ኢትዮጵያውያኖች ወገኖቻችን ሲጎዱ ብዙም ተመናናይ ብለው ከጎናችን ናቸው። ሰራዊታችን የራሳችን ጨካኞች ልብሱን አስወልቀው በሰደዱት ጊዜ ልብሳቸውን አልብሰው አበረታተው አጠንክረው ሞራሉን ጠብቀው እንደገና ለእናት ሀገሩ ዘብ እንዲቆም ያደረጉ ስለሆኑ ክብርና ምስጋና ለኤርትራ ወገኖቻችን።